መዝሙር መቶ አንሳ ላይ በበገና አመስግኑት በከበሮ አመስግኑት በጽናጽን አመስግኑት የሚላለ ከበሮዎቹ ራሱ በምሳሌ የተቀመጡ ናቸው ማለት ነው ይሄ የክርስቶስን አካል የሚወክል ሲሆን ሙሉ በኩል ለ መሆኑን የማይወሰን መሆኑን ለማሳየት በአንድ በኩሉ ሰፊ በአንድ በኩሉ ደግሞ ሰው ሆኖ የመጣ ምላክ ፍጹም ሰው የሆነ ለማሳየት የሚለካ ጠባሞ በሰው አካል የተወሰነ መሆኑን ለማሳየት በአንድ በኩል ጠባ ለሰው ሲል ግን አካሉ 6666 መገረፉ ይሄው ሰንበሩ ለማሳየት ነው እዚህ ጋር ምናያቸው ጠፍሮች ሰንበሩን የደማው አካሉ አካሉ የሚታይ አካል ያልነበረው ሙሉ በደም የተሸፈነ መሆኑ ለማሳየት ነው እነዚህ ቀይ ግንጃዎች የለበሱ ይሄ ካቶፍ ናይንቴልስ የሚባል የሮማውያን መግረፊያ ስጋ የሚወጭቅ ነበር እሱ ማሳያ ነው ፊቱ እንግዲህ ሲጸፋ ሲመታ የምታዩት ይህን ለማሳየት ነው እንግዲህ በእኛ ልማድ አሁን ሰው ሲመረቅ አበባ እንሰጣለን ውጭ ሀገር ሲሄድ ወይም ከአውሮፕላን ስንቀበለው አበባ እንሰጣለን ይሄ ከየማን ሀገር የመጣ ልማድ እንደሆነ አናቅም ግን በእስራኤል ልማድ አይሁዶች ቤተ መቃብረትን ሊጎበኙ በሚሄዱ ጊዜ ድንጋይ ያስቀምጣል ስለዚህ ከአይሁድ ወገን የተወለደ ስለሆነ ከበሮ ውስጥ ላይ መቃብሩ ባዶ መሆኑን ለማሳየት ክፍት ነው ከውስጥ ደግሞ ጠጠር መኖሩ የእስራኤል ወግና ልማድ እንዳለ ያንን ለማሳየት ነው እና እያንዳንዷ ነገር ታውቆ በመጽሐፍ ያለ እንጂ በልማድ የሚጨመር የሚቀነስም ነገር ደለ ለማሳየት ነው እዚህ በኩል የምናየው አስራ ሁለት ማማዎች ወይም ታወሮች አሉት እነዚህ የምናያቸው ይሄኛው ደግሞ አስራ ኛው የሆነው ዋናው መግቢያው ነው ክርስቲያን ታሪክ ቱፊት ጋር ተያይዞ አስራ ሁለቱ ሐዋርያት በመካከላቸው ያለው ጌታችን ለማሳየት ነው ጌታችን ደግሞ የአይሁድ ንጉስ የምንለው ወይም አንበሳ ዘመነ ገደ ይሁዳ ከይሁዳ ነገር የወጣው አንበሳ ኢየሱስ ክርስቶስ መሆኑ ይታወቃል እና አሁን መነኩሴው የሚገቡበትኝ ያችኛዋ ቤት ናት ያችኛዋ ደግሞ ቃግምጃ ቤት የሆነችው ናት ይሄ የአንበሳ ቅርጽ እንደያዘ ይታያችሁ ዘውዱ ከላይ ይታያቸዋል አይኑ ከዛ እግሮቹ ከዚህ ያሉ የዚህ ጅራቱ የዚህ አንበሳው ጅራት ይው እዚህ ጋ ይታያችሁ እንግዲህ ሙሉ በኩል ኢየሱስ ክርስቶስ የሚወክል ቤተ ክርስቲያን እንደመሆኑ መጠን ኢየሱስ ክርስቶስ በሁሉም ቦታ ያለ መሆኑን ለማሳየት ሙአንበሳ ዘመነ ገደ ይሁዳ እንዲያውም ነገስታት አንዳንድ ጊዜ ከይሁዳ ነገድ ዘር አለን ሲሉ የዳዊት ልጅ ስለሚባል ጌታችን ከዛ ዘር ተቆጠርን ለማለት ነው እንጂ የይሁዳ አንበሳ ማለት ክርስቶስ ብቻ ይሄንን አጽንቶ አጽንቶ ወስዶ እንዲታወቅ ይፈልጋል ይሄ ነገስታቱ ወደ ላይኛው የሚያስገባው ሶስት ክፍል አለ ብያችሁ ነበረ ከላይ በማካከል በኩል በሁለቱ ይሄ ወደዛ የሚያስወጣው ደረጃ ነው ማለት ነው ነገስታቱ ሲመጡ አሁን በዚህ በውጭ በኩል ዙረን ምን አይነት ቅርጽ እንዳለው ቤተክርስቲያኑን ዙሪያውን አይተን እንወጣለን በሙሉ ይሄ ይሄ ና እርጋ ስላሴ በሙሉ እያንዳንዳቹ በኖራ የተሰሩት የነገስታቱ ቤተመንግስቶች በጣም ብዙ የሚመሳሰል ነገር አላቸው ከዚህ በስተጀርባ ጎንደር ላይ እነ ክፍለ ዮሐንስ የመሳሰሉ በጣም ታላላቅ ሰዎች የፈሩበት ስለሆነ የቅኔ ትምህርት ቤት አለ እና ገለአድ የሚባለው ተራራ ከዚህ ጀርባ ነው የሚገኘው እንግዲህ ጎንደር ላይ ያሉ ካሉ ታላላቅ ቅኔ ቤቶች አንዱ ገለአድ የሚባለው ከነገስታቱ ጊዜ ጀምሮ የነበረ ቦታ ነው ማለት ነው ሶስት ጉልላቶች አሉ ልክ ነው አንድ ጉልላት ነው ያለው ያነ የቤተ ክርስቲያኗ አራት ኢየሱስ ክርስቶስ መሆኑን ነው እዚህ ደግሞ የስላሴ ቤተ ክርስቲያን ነው እና ቅርጹ ለየት ያለ ነው ብያቸዋሉ ያን ነው አንድ ክብ ስለሆነ አንድ መል ጉልላቱ እንዲህ ብሎ ላይ አንድ ነው ያለው ይሄ ደግሞ ወደ ጎን የመርከብ ቅርጽ ስላለው ሰፋ ስላለ ሶስት ሶስትም አንድም ነው ማለት ነው እና እንቁላሉ ያው ሰጎን ለይትም ቀንም ለሊት ለሊት ጥቁር ላባ ስላለው ወንድየው ቀን ደግሞ ሴቲቱ እያየች ትቆያል ካለበዛ አይፈለፈለ ሰው ደግሞ በእግዚአብሔር አምሳል መልክ የተፈጠረ ሆኖ የመጣበትን አላማ የሚሄድበትን ከመንፈስ ቅዱስ እንዳይርቅ ከእግዚአብሔር ጥበቃ ውስጥ መሆኑን እይታ ውስጥ መሆኑን ከዛ እንዳይርቅ የቤተ ክርስቲያኗ ራስ ኢየሱስ ክርስቶስ መሆኑን የምናሳያ ነው ማለት ነው ሰባቱ ፍጥረታት ሰባቱ ሰማያት ሰባቱ ቀናት ምንላቸው እነዚህ ሰባት ምንላቸው ነገሮች አሉ እነዚህ ሳሩ በየአስር 10 ከጣና ገዳማት ሳሩ እየመጣ ይቀየራል ማለት ነው እንዳስፈላጊነቱ እነዚህ ቀርቀሃዎቹ የምትላቸው በቅርቡ ታድሶ ስለነበረ ነው እነዚህ ጠራዎች እዚህ ላይ ያለው ክፍካፎቹ ይቀየራል ነ ለመነኮሳቱ ጸሎት ለማድረስ ይሄ ጸጥታው በጣም የሚገዛ ጥሩ የመንፈስ እርካታ የሚገኝበት ቦታ ነው ማለት ነው አሁን ሰዎች ምን ወደዚህ እንደገና የሚጠበቅባቸው ነገር ነው እንደ ማንኛውም እንግዲህ ጎንደር ውስጥ ካሉ አብያተ ክርስቲያናት ውስጥ ለጉብኝት ክፍት የሆነው ይሄ ደብረ ብርሃን ስላሴ ነው አሁን ባለው የኮሮናም የጦርነትን ጉዳይ ተያይዞ አንዳንድ ነገር ለማድረግ መግቢያው ሀምሳ ብር ነው ያንን ከፍለው ከቅዳሴ ሰዓት ውጭ በሆነ በማንኛውም ሰዓት ገብተው መጎብኘት ይችላሉ ማለት ማንም ሰው መጥቶ በማንኛውም ሰዓት ጎብኝቶ በረከት አግኝቶ መሄድ ይችላል ማለት እሺ ተመልካቾቻችን እንግዲህ የነበረን ጉብኝት ይህንን ይመስላል ጥሩ መረጃ ጥሩ የሆነ ታሪክ እንዳገኛችሁበት ተስፋ እናደርጋለን እናንተም መጣችሁ እንግዲህ ይህንን ቦታ በመጎብኘት በረከቱን መካፈል ትችላላችሁ እጅግ በጣም የሚገርምና ደስ የሚል ነገር ያለው ነው እንድትመጡ እንጋብዛለን አዎ እንዲመጡ እንጋብዛለን እንግዲህ በጣም የመንፈስ እርካታ ታገኛላችሁ ጥሩ ታሪክ ታገኛላችሁ ጥሩ በጣም የሚገርም ነገር ታገኛላችሁ እየመጣችሁ እንድትጎበኙ እንድታዩ በማንኛውም ሰዓት ክፍት ነው ጋይዳችን እንዳለው እንድትመጡ እና እስክትመጡ ድረስ ደግሞ በቻናላችን እንድትመለከቱ እንጋብዛችኋለን ቀጣይ ደግሞ ወደ ፋሲል መዋኛ እና ወደ ቁስቋን ቤተክርስቲያን እንሄዳለን።